ፎቶዎችን ኤዲት ለማድረግ እንዲሁም ማኔጅ ለማድረግ ከሚጠቅሙ ሶፍትዌሮች መካከል አንዱ ACDC ፎቶ ስቱዲዮ ነው። እናም ዛሬ ACDC ፎቶ ስቱዲዮን ኮምፒውተራችን ላይ በነፃ እንዴት አድርገን ዳውንሎድ እና ኢንስቶል እንደምናደርግ እንመለከታለን። መጀመሪያም የምንጠቀምበትን ብራውዘር እንከፍታለን። ክሮም ሊሆን ይችላል፣ ኦፔራ ሊሆን ይችላል፣ ፋየርፎክስ ሊሆን ይችላል። እኔ ኦፔራን ከፈኩ። ሰርች ማድረጊያው ላይ በመሄድ ጌት ኢንቱ ፒሲ ብለን ሰርች እናደርጋለን። ጌት ኢንተር እንለካዋለን። ከሚመጡልን አማራጮች መካከል ጌት ኢንቱ ፒሲ የሚለውን እዚህ ጋር እንደምታዩት ጌት ኢንቱ ፒሲ የሚለውን እዚህ ውስጥ ክሊክ በማድረግ እንገባለን ማለት ነው። ጌት ኢንቱ ፒሲ ክራክ የተደረጉ ሶፍትዌሮችን በነፃ የምናገኝበት ሳይት ነው። ስለዚህ እዚህ ጋር ሰርች የራሱ ማድረግ ያለው እሱ ላይ እንሄድና ACDC ብለን ሰርች እናደርጋለን ማለት ነው። ጎ እንለዋለን። ከሚመጡልን አማራጮች መካከል ACDC ፎቶ ስቱዲዮ ሆም አለ፣ ACDC ፎቶስ አልቲሜት 2021 አለ። ሆም ACDC ሆም የሚባል ፕሮ የሚባል እንዲሁም ደግሞ አልቲሜት የሚባል ቨርዥኖች አሉት። ግን አልቲሜትን የምናወርድ ከሆነ ሁሉንም ባንድ ላይ ያጠቃለለ ስለሚሆን ACDC ፎቶ ስቱዲዮ አልቲሜት የሚለውን እንጫናለን። ACDC ፎቶ ስቱዲዮ አልቲሜት 2021 የሚለውን ክሊክ ካደረግን በኋላ ወደ ታች ስክሮል እናደርጋለን። እዚህም ጋር ስንደርስ ስንት ሜጋባይት መሆኑን ማየት እንችላለን። ከዛ ወርታይዝን በርን ስክሮል ካደረግን በኋላ ዳውንሎድ 64 ቢት የሚለውን ክሊክ እናደርጋለን። እዚህ ጋር ከሰርቨሩ ጋር የተገናኘልን ስለሆነ ትንሽ እንጠብቀዋለን። አሁን ዳውንሎድ ማድረግ ጀመረልን ማለት ነው። ስለዚህ ይህ ካለቀ በኋላ ኢንስቶል እናደርጋለን። ዳውንሎድ አድርጎ ከጨረሰልን በኋላ ወደሚገኝበት ቦታ ሄደን ሁለት ጊዜ ደብል ክሊክ በመንካት እንከፍተዋለን። በዚህ ጊዜ ፓስወርድ ይጠይቀናል። ፓስወርዱ 123 በማድረግ ኦኬ እንለዋለን። ከዛ ACDC ፎቶ ስቱዲዮ የሚለው ውስጥ በመግባት ሴትአፕ የሚለው ውስጥ እንገባለን። ነገር ግን ይሄን ደብል ክሊክ አድርገን አንከፍተውም። ምክንያቱም ከዛ በፊት ማድረግ ያለብን ነገሮች አሉ። የመጀመሪያው ምንድነው? አንቲቫይረሶቻችንን ኦፍ ማድረግ ነው። የምናደርግበት ምክንያት ይሄ ክራክ የተደረገ ወይም የተሰረቀ ሶፍትዌር ስለሆነ ሞባይል ላፕቶፓችን እንደ ቫይረስ ስለሚያስበው ኢንስቶል ልናደርግለት አይፈቅድም። ስለዚህ አንቲቫይረሶችን መጀመሪያ ተርን ኦፍ እናደርጋለን። ይሄን ለጊዜው ሚኒማይዝ እናደርጋለን። መጀመሪያ የምናደርገው እቺ ክሊክ እናደርጋለን። ከዛ ስማዳቭ ወይም 360 ካላችሁ እሱን ራይት ክሊክ እናደርጋለን። ከዛ እዚህ ጋር ተርን ኦፍ የሚል ጫፏ ላይ ያለችውን ክሊክ በማድረግ ኦፍ እናደርገዋለን። ለ15 ደቂቃ ላድርገው ለ1 ሰዓት ላድርገው ይላችኋል። ፑሽ አንቲል ኮምፒውተር ሪስታርት የሚለውን እንመርጥና ኦኬ እናደርገዋለን። አሁን አንዱን አንቲቫይረስ አጠፋን። በሚቀጥለው ደግሞ ሌላ አንቲቫይረስ እናጠፋለን። እሱም ምንድነው? ዊንዶውስ እንገባና ሴቲንግ እንገባለን። ራሱ የኮምፒውተሩ የሆነውን አንቲቫይረስ ኦፍ ለማድረግ እዚህ ጋር ቫይረስ ብለን እንጽፋለን። ከዛ ቫይረስ ኤንድ ትሬት ፕሮቴክሽን የሚለው ላይ ክሊክ እናደርጋለን። በዚህም ጊዜ ወርታች ስክሮል እናደርግና ቫይረስ ኤንድ ትሬት ፕሮቴክሽን የሚለውን ማኔጅ ሴቲንግ የሚለውን ክሊክ እናደርጋለን።
ከዛ ሪል ታይም ፕሮቴክሽን የሚለው ላይ እዚሽ ጋር ኦፍ ማድረጋችን ቼክ እናደርጋለን። የኔ ኦፍ ስለሆነ ነው። እናንተ ኦን ከሆነ ይሄን ኦፍ እናደርጋለን። ይሄንን ካደረግን በኋላ ተጨማሪ አንቲቫይረሶች የምንጠቀም ከሆነ እነሱን ማጥፋት ይኖርብናል። ካልሆነ ግን ወደ ኢንስቶል እንሄዳለን። እኔ ተጨማሪ አንድ አንቲቫይረስ ስለምጠቀም እሱን ኦፍ አደርጋለሁ። እዚሽ ጋር መጣና ራይት ክሊክ እነካለሁ። ከዛ ኤምሲ ኤፍ ኢንዲፖይንት ሴኩሪቲ ክሊክ አደርጋለሁ። ከዛ እዚህ ጋር ትሪት ፕሪቬንሽን የሚለውን ክሊክ አደርግና ኦን አክሰስ ስካን የሚለውን ይሄ የእናንተ ኦን ሆኖ ከነበረ ይሄን ኦፍ አድርጉት። እኔ ቅድም ስላጠፋሁት ነው ኦፍ ሆኗል ማለት ነው። እሱን ከጨረሰን በኋላ አፕላይ ብለን እናጠፋዋለን። በመቀጠል ሚኒማይዝ ያደረግነውን ፋይል እንከፍታለን። ሴትአፕ የሚለውን ደብል ክሊክ እናደርጋለን። ይሄ እየሰራ ያለ ሌላ ተጨማሪ ማድረግ ያለብን ነገር ምንድነው? ኮኔክሽናችንን ኦፍ ማድረግ ይኖርብናል። ምክንያቱም አንዳንድ ጊዜ ከኢንተርኔት ክሮስ ቼክ ስለሚያደርጉ ኮኔክሽን ኦፍ እናደርጋለን። እሱንም የዋይፋይ ምልክት ጋር እንሄዳለን ወይም የኮኔክሽኑን ክሊክ በማድረግ ዋይፋዩን እናጠፋዋለን። ከዛ እንደጨረሰ ኤክስትራክት አድርጎና ኢንስቶል አድርጎ ኔክስት የሚለውን ክሊክ እናደርጋለን። አይ አክሴፕት የሚለው ማርክ ከተደረገ ኔክስት እንለዋለን። አሁንም ኔክስት እንለውና ኢንስቶል የሚለውን ክሊክ እናደርጋለን። ጨርሷል የሚል ዲያሎግ ሲያመጣላችሁ ፊኒሽ የሚለውን ክሊክ እናደርጋለን። ይሄን ከጨረሳችሁ በኋላ ምን እናደርጋለን? እዚህ ጋር 3 ዶት የሚታዩትን ደብል ክሊክ እናደርጋለን። ከዛ ፓዝ ፊክስ የሚለውን ድራግ እናደርግና ያዝ እናደርገውና እዚህ ጋር እናስቀምጠዋለን። ይህ ማለት ኤክስትራክት ወደ ውጭ አደረግ ነው ማለት ነው። ይሄንን እናጠፋዋለን። ፓዝ ፊክስ ውስጥ እንገባና ፓዝ ፊክስ ዚፕ ፋይሉን ራይት ክሊክ በመንካት ኤክስትራክት ሂር የሚለውን ክሊክ እናደርጋለን። የዚህን ጊዜ ላይ ሌላ ፋይል እናገኛለን። ይህንን ፋይል ኮፒ እናደርገዋለን። ራይት ክሊክ በመንካት ኮፒ የሚለውን ክሊክ እናደርጋለን። ይህንን እናጠፋውና ኤሲዲሲ አዲስ ያመጣውን ፋይል ላይ ራይት ክሊክ እናደርጋለን። ከዛ ኦፕን ፋይል ሎኬሽን የሚለውን ክሊክ እናደርጋለን። እዚህ ጋር ግን የምነግራችሁ ነገር መጀመሪያ ኤሲዲሲ እንዳለቀላችሁ ክራክ ፋይሉን ወደዚህ ኮፒ ከማድረጋችሁ በፊት እንዳትከፍቱት። ስለዚህ አሁን ኮፒ ያደረጋችሁትን ክራክ ፋይል እዚህ ጋር ራይት ክሊክ በመንካት ፔስት እናደርገዋለን። የዚህን ጊዜ ሪፕሌስ ፋይል ዴስቲኔሽን የሚለውን ክሊክ እናደርግና ኮንቲኒው እንለዋለን። ፔስት ያደርግን
ፋይል ኮፒ ያደረግነው ፋይል ራይት ክሊክ እንነካለን። ከዛም ራናስ አድሚኒስትሬሽን የሚለውን ክሊክ እናደርጋለን። yes ካልን በኋላ ፓች የሚለውን ክሊክ እናደርጋለን። እዚህ ጋር ፓች ደን የሚል መጣልና ጨረስን ማለት ነው። ክራክ አድርገን ፋይሉን ጨረስን ማለት ነው። ኤግዚት የሚለውን ክሊክ እናደርጋለን። ACDC ፎቶ ስቱዲዮ የሚለውን አዲስ የመጣልን ሾርት ከት ደብል ክሊክ እናደርጋለን። አሁን በተሳካ ሁኔታ ኢንስቶል አድርገን ኮምፒውተራችን ላይ ጭነን ACDC ጨረስን ማለት ነው።